ሰላም እንዴት ናችሁ ውድ ተመልካቾቼ አማኑኤል አማን ያርከው አማን አሜን አሜን እኛው ለየት የሚያደርገው ምንድነው እዚህ ጋር ሰመሪ ላይ ገብቼ ላሳያችሁ በኢትዮጵያ ስልክ ቁጥር ተጠቅመን በኖርማል ሜትር የከፈትነው ምንም አይነት ባላንሳችንን አያሳየንም ይሄኛው ግን እንደምታዩት PayPal ባላንስ ብሎ 0.00 USD ብሎናል ማለት ነው ከዚህ በኋላ መቀበልም መላክም እንችላለን ማለት ነው የዚህ ቻናል ቤተሰብ ለመሆን ከናንተ የሚጠበቀው ከስር Subscribe የምትለዋን በተን ከኖቲፊኬሽን አይከኗ ጋር መንካት ብቻ ነው እሺ መጀመሪያ ብራውዘራችን ላይ ከገባን በኋላ paypal.com ብለን እንጽፋለን ስልክ ላይ ከሆነ ያለነው በአፕሊኬሽኑ ተጠቅመን ይሄን ስቴፕ እንቀጥላለን ማለት ነው ከዛ በኋላ እዚህ ጋር እንደምታዩት paypal.com/et ይላል ይሄ ማለት ኢትዮጵያ ውስጥ እንደሆነን ራሱ ትራክ አድርጎ IP አድራሻችንን ኢትዮጵያ እንደሆነን አውቋል ማለት ነው ኢትዮጵያ ውስጥ ሆነን ግን መክፈት አንችልም ስለዚህ እዚህ ጋር ከታች ትመጣላችሁ እዚህ ጋር እንደምታዩት ኢትዮጵያ ባንዲራ አለ ሷን ክሊክ እናደርጋታለን ሷን ከነካን በኋላ ወደ ታች ስክሮል እናደርጋለን የተለያዩ ሀገራቶች አሉ ብዙዎቹ የሚሰሩ ናቸው PayPal አንዱ መምረጥ እንችላለን ግን ለዛሬ ቪዲዮ የምንጠቀመው እርግጠኛ የሆነበትን ዩናይትድ አረብ ኤሚሬትስ ነው ኤዥያ ፓሲፊክ ከሚለው ስር ያለው ማለት ነው ዩናይትድ አረብ ኤሚሬትስ የሚለውን ክሊክ እናደርጋለን እንደምታዩት አሁን በአረብ ኤሚሬትስ IP ውስጥ ነው ያለነው ማለት ነው ስለዚህ እዚህ ጋር እንደምታዩት ሳይን አፕ ኤንድ ጌት ስታርትድ ሚለውን ታችሁ ጌት ስታርትድ ብላችሁ ሳይን አፕ ማድረግ ትችላላችሁ እንደምታዩት እዚህ ጋር ባንዲራው ቀደም ኢትዮጵያ ነበር አሁን የአረብ ኤሚሬትስ ሆኗል ይሄ ማለት በአረብ ኤሚሬትስ ሳይን አፕ ልናረግ ነው ማለት ነው ስለዚህ አሁን ሳይን አፕ የምትለዋንም ክሊክ ማድረግ እንችላለን እዚህ ጋር ሁለት አይነት አካውንቶች አሉ personal account እና business account እኛ ለዛሬ ቪዲዮ የምንጠቀመው business account ነው personal account እንደምታውቁት ብዙ አይነት restrictions እየመጡበት ስለሆነ ነው እንጂ ምንም ችግር የለውም personal accountም ብከፍቱ ስለዚህ personal account ሚሊዮን መንካትም business account ሚሊዮን መንካት ይችላልላችሁ ከዛ በኋላ እዚህ ጋር እንደምታዩት ኢሜል አድራሻችሁን አስገቡ ይለናል ኢሜል አድራሻችንን የራሳችንን ኢሜል አድራሻ አስገባን በኋላ ኮንቲኒው እንለዋለን እዚህ ጋር ለፔፓል የሚሆነውን ፓስወርድ አስገቡ ነው የሚለን ስለዚህ ፓስወርዳችሁን ሌላ ጊዜ እንዳይጠፋባችሁ የምታውቁትን ፓስወርድ ተጠቅሙና ኮንቲኒው የምትለውን እንተናከታላችሁ ከዛ እዚህ ጋር ቢዝነስ ኮንታክት የሚለው ላይ ሌጋል ፈርስት ነው የሚለው ላይ ትክክለኛ ስማችሁን ነው መሙላት ያለባችሁ እዚህ ጋር ዋናው አካውንታችሁ ስለሚሆን ማለት ነው ከዛ በኋላ ሌጋል ላስት ነው የሚለውን ደግሞ የፋዘራችሁን ስም ትሞላላችሁ እዚህ ጋር ቢዝነስ ኔም የሚለው ላይ የፈለጋችሁት መሙላት ትችላላችሁ እዚህ ጋር ብዙ አትጨነቁ ሙሉ ስማችሁን መጻፍ ትችላላችሁ ይሄኛው ደግሞ የኢትዮጵያ ስልክ ቁጥር ነው እናስገባው ወደ ላይ ስክሮል አድርጋችሁ ኢቤት ላይ ኢትዮጵያ ምትላለች እሷን ክሊክ እናደርጋለን ቢዝነስ ፎን ነምበር የሚለው ስልክ ቁጥራችንን 09 ብለን መጀመር እንችላለን 9 ብለን መጀመር እንችላለን ከዛ በኋላ ያለነው ስልክ ቁጥር እናስገባለን ማለት ነው እዚህ ጋር ደግሞ PO box ግዴታ ነው ይሄኛው required ነው optional አይደለም እንደሌላ ጊዜ ማለት ነው ላሳያችሁ ለምሳሌ እዚህ ጋር ላለመሙላት ሞክሬ ለማለፍ ብንሞክር እንደምታዩት required የሚል መጥቶልናል ማለት ስለዚህ ግዴታ ነው ይሄኛው ዝም ብለን PO box ከሌላችሁ ዝም ብላችሁ ትጽፋላችሁ ካላችሁ ግን የራሳችሁ ማስገባት ትችላላችሁ ማለት ነው additional information የሚለው option አለው ስን አልፈዋለን ሲቲ ላይ ያላችሁበትን ሲቲ ትሞላላችሁ እዚህ ጋር ኤሚሬት የሚለው ላይ ደግሞ የፈለጋችሁትን ማስገባት ትችላላችሁ የተመቻችሁን ለምሳሌ ዱባይ የሚለውን መርጫለሁ እዚህ ጋር ደግሞ ፕራይመሪ ከረንሲ የሚለውን ዩኤስዲ አርጉት ዩኤስ ዶላር ማለት ነው በኋላ መቀየር ትችላላችሁ ሌላ አይነት አማራጭ የምትጠቀሙ ከሆነ ከዛ እዚች ጋር መስማማታችሁን የምትገልጸዋን ሳጥን ቲክ ታድርጓትና አግሪ ኤን ኮንቲኒው ምትለውን በተን ክሊክ እናደርጋለን እንደምታዩት እዚህ ጋር ዲስክራይብ ዩር ቢዝነስ የሚለው መጥቶልናል ከዚህ ውስጥ አንደኛውን እንመርጣለን የትኛውንም ብትመርጡ ችግር የለውም ከዛ እዚህ ጋር ፕሮዳክት የሚለው ላይ
የፈለጋችሁትን መምረጥ ትችላላችሁ። ለምሳሌ affiliated auto rental የሚለው ምርጫ አለኝ። የትኛውንም መምረጥ ትችላላችሁ። እዚህ ጋር ደግሞ ዌብሳይት ካላችሁ ትክክለኛ አካውንታችሁ ከሆነ ዌብሳይታችሁን ማስገባት ትችላላችሁ። ለምሳሌ የኛ ዌብሳይት www.techhabesha.com ነው። እሱን አስገብቼ continue ማለት ትችላለሁ። አለዛ ደግሞ መተው ትችላለሁ። ኦፕሽናል ነው ማለት ነው። ስለዚህ እሱን አጥፍቼ continue ላለው ካላችሁ ማስገባትና ትችላላችሁ ማለት ነው። እዚህ ጋር date of birth ሚለው መተውልና የዴይ ሚለው ላይ ቀናችንን እንሞላለን። መንዝ ደግሞ የተወለዳችሁበትን ወሩን ትሞላላችሁ ማለት ነው። ይር ሚለው ላይ ከ18 አመት በታች ከሆናችሁ እንዳትሞሉት ወረድ አድርጋችሁ ሙሉት ማለት ነው። ማለት ቢያንስ ከ2002 እና ከዛ በታች አድርጋችሁ ትሞሉት አሪፍ ነው። ናሽናሊቲ የሚለውን እንዳለ ተውታላችሁ። አይደንቲቲ ዶክመንት ሚለው ላይ ድራይቨር ላይሰንስ ሚለውን ከመረጣችሁ በኋላ እዚህ ጋር ማንኛውንም ቁጥር እናስገባለን ማለት ነው። ሆም አድሬስ ከሚለው በታች ያለውን ደግሞ ቲክ እናደርጋለን። ሴም አስ ቢዝነስ አድሬስ የሚለው ቀደም የሞላ ነው ራሱን አንድ አይነት ያረጋዋል ማለት ነው። ስለዚህ እሱን ከሞላን በኋላ ሰብሚት እንለዋለን። እንደምታዩት ፔፓላችን ከፍቶልናል ማለት ነው። ይሄ ከበፊቱ ከኢትዮጵያ ስልክ ቁጥር ተጠቅመን ከከፈት ነው። ቪዲዮውን ዲስክሪፕሽን ስር አድርግላችኋለሁ ምን አይነት ችግሮች እንዳሉት ቪዲዮ ሰርቻለሁኝ። ይሄኛው ለየት የሚያደርገው ምንድነው እዚህ ጋር ሰመሪ ላይ ገብቼ ላሳያችሁ። በኢትዮጵያ ስልክ ቁጥር ተጠቅመን በኖርማል ሜትር የከፈት ነው ምንም አይነት ባላንሳችንን አያሳየንም። ይሄኛው ግን እንደምታዩት ፔፓል ባላንስ ብሎ 0.00 USD ብሎናል ማለት ነው። ከዚህ በኋላ መቀበልም መላክም እንችላለን ማለት ነው። ተመልካቾቼ የዛሬ ቪዲዮአችን ይሄን ይመስል ነበር። ኢሜል አድሬስ ቬሪፋይ ለማድረግ ያለውን ፓርት ከታድርጌ አውጥቻለሁ። እናንተ ከቬሪፋይ አድርጉ ኢሜል አድሬሳችሁ ላይ ሄዳችሁ ቀጥታ ሊንኩን መንካት ብቻ ነው የሚጠበቅባችሁ ማለት ነው። በሌላ የቴክኖሎጂ ቪዲዮ እስከነገናኝ ድረስ ቻው።